ቴሌግራም ከኖርማል ቻት ሶሻል ሚዲያነት ወደ ቢዝነስ ሶሻል ሚዲያነት በፍጥነት እየተቀየረ ነው። ለዚህም የሚረዳው ዘንድ ቴሌግራም ፕሪሚየም የተሰኘ አዲስ ፊቸር ከተወሰኑ ወራት በፊት ለቋል። ሰላም እንዴት ናችሁ? ቢጋብሻን ይሄን ቪዲዮስ ከመጨረሻው ካያችሁት ቴሌግራምኛ ኢረር ነው። ወደ ዋናው ጥያቄ እንምጣ። አንድ ሰው ክሬዲት ካርድ ወይም ደግሞ ማስተር ካርድ ሳይኖረው እንዴት ቴሌግራም ፕሪሚየም ማድረግ ይችላል? እነዚህን ለማድረግ ሁለት አማራጮች አሉ። የመጀመሪያው አማራጭ ጊፍት ነው። ጊፍት ማለት ክሬዲት ካርድ ወይም ደግሞ ማስተር ካርድ ካለው ሰው ገዝቶላችሁ እንዲልክላችሁ ማድረግ የምትችሉበት መንገድ ነው። ይሄ በጣም ቀላል ነው። እዚህ ጋር መታችሁ ለምሳሌ የመጀመሪያውን ሰው ልምረጠውና እዚህ ጋር ክሊክ አድርጌ 3 ነጠብጣቡን እነካለሁ። ከዛ እዚህ ጋር ጊፍት ፕሪሚየም የሚል ምርጫ ይኖረኛል። እሱን ከነካው በኋላ የ12 ወር ነው፣ የ6 ወር ነው፣ የ3 ወር ነው የሚሉትን ምርጫዎች እመርጣለሁ። ጊፍት ለማድረግ የግዴታ 3 ወር፣ የ6 ወር እና የ12 ወር መሆን አለበት። ከዛ ውጭ አይቻልም። ለምሳሌ አንድ ሰው መጥቶ የ2 ወር አድርግልኝ ወይም የ1 ወር አድርግልኝ ማድረግ አይቻልም። ስለዚህ ይሄን እነካና ሰብስክራይብ ብለዋለሁ። ስለዚህ ለዛ ሰው የጊፍት ሰብስክሪፕሽኑ ይገባለት። ስለዚህ እኔ የምሰራው አናይት አሰራር ምንድን ነው? ኦልሬዲ ካርድ ስላለኝ ሰዎች እኔ ጋር መጥቶ ያናግሩኛል። ስለዚህ ዋጋውን ነግራችኋለሁ። ከዛ በዛ የተወሰነ ትርፌ የማረግበት አማራጭ ስላለ ይሄን የምትፈልጉ ካላችሁ በዚህ የቴሌግራም አካውንቴ አናግሩ። ስለ ቴሌግራም ጊፍት ማወቅ ያለባችሁ ሌላኛው ነገር እናንተ የሚላክላችሁ ወይም የምትጭኑት ምንም አይነት አፕሊኬሽን የለም። አካውንታችሁ ላይ ገብቼ ጊፍት ማድረግ ነው። ልክ እንደ አየር ሰዓት ውሰዱት። አንድ ሰው አየር ሰዓት ጊፍት ቢልክላችሁ እናንተ ምንም አታደርጉም። በቃ አካውንታችሁ አየር ሰዓት ይሞላበታል አይደል? ቴሌግራምም ልክ እንደዛ ነው። ምንም የተለየ ነገር የምታደርጉት ነገር የለም። አካውንታችሁ ግን ፕሪሚየም ይሆናል። ሌላው እዚህ ጋር ማወቅ ያለባችሁ ነገር የሶስት ወር ጊፍት ከገዛችሁ በቃ 3 ወር ነው። ልክ 3 ወሩ ሲያልቅ አካውንታችሁ ተመልሶ ኖርማል አካውንት ይሆናል። የአንድ ዓመትም የ6 ወርም በተመሳሳይ እንደዛ ነው። ክሬዲት ካርድ ሳይኖራችሁ አካውንታችሁን ፕሪሚየም የምታደርጉበት ሌላኛው መንገድ ደግሞ ጊቫዌይ ነው። ጊቫዌይ ማለት አንድ ቴሌግራም ቻናል ያለው ሰው ለተከታዮቹ ወይም ቻናሉን ሰብስክራይብ ያደረጉለት ሰዎች የቴሌግራም ጊቫዌይ መስጠት ይችላል። ለምሳሌ እኔ ቻናል ላይ ገብታችሁ ብታዩ የሆነ ጊዜ ለአንድ ሰው የ3 ወር የቴሌግራም ጊቫዌይ ሰጥቼ ያውቃል። እዚህ ጋር ምናልባት የቴሌግራም ቻናል ያላችሁ ሰዎች ለተከታዮቻችሁ እንዴት ጊቫዌይ መስጠት እንደምትችሉ ስቴፑን ላሳያችሁ። ቻናላችሁ ጋር ትገቡና እዚህ ጋር 3 ነጠብጣቡን ትነካላችሁ። ከዛ ቡስት ቻናል የሚለውን ንኩ። ጊቫዌይ የሚል አለ። እሱ ስትነኩት ክሬት ጊቫዌይ አዋርድ ስፔሲፊክ ዩዘርስ የሚሉ ነገሮች አሉ። ለምሳሌ እኔ ክሬት ጊቫዌይ ይለውና ኳንቲቲ ኦፍ ፕራይዝስ የምትሰጧቸው ሰዎች ብዛት ትመርጣላችሁ። ለምሳሌ የ3 ሰው ነው፣ የ1 ሰው ነው፣ የ5 ሰው ነው፣ የ7 ሰው ነው የሚለውን ትመርጣላችሁ። እሱን ከመርጣችሁ በኋላ እዚህ ታች ላይ ኢሊጂብል የሚሆኑት የሰብስክራይበሮቻችሁ አይነት ምን አይነት ናቸው፣ ሁሉም ሰብስክራይበሮች ናቸው ወይምስ ደግሞ የተወሰኑ ሰዎች መርጣችሁ፣ አዳዲስ ለምሳሌ አዳዲስ ገቢዎችን ከሆነ አዳዲስ ገቢዎችን ትመርጣላችሁ። ከዛ የአንድ ዓመት ነው፣ የ6 ወር ነው፣ የ3 ወር ነው የሚለውን ትመርጣላችሁ። አዲሽናል ፕራይዝ መጨመር የምትፈልጉ ከሆነ እሱን ኦን ታደርጉና ስታርት ጊቫዌይ ትሉታላችሁ ማለት ነው። እዚህ ጋር ምን ያክል የጊቫዌይ መጠን እንዳላችሁ ያሳያችኋል። ጊቫዌዩ የሚመረጥበት ቀን እዚህ ጋር ያስመርጠኛል። እሱን ከመረጥኩ በኋላ ስታርት ትለዋለሁ። የጊቫዌዩን አሸናፊዎች የሚመርጠው ራሱ የቴሌግራም አልጎሪዝም ነው። እናንተ ለፈለጋችሁ ሰው መርጣችሁ መስጠት አትችሉም። ራሱ አውቶማቲካሊ ይመርጥና እዚሁ ቻናሉ ላይ ያሳውቃችኋል ማለት ነው። ይሄ ደግሞ ምን ይጠቅማችኋል? አንደኛ ቻናላችሁን ያሳድግላችኋል፣ ሰብስክራይቦቻችሁ ደስ ይላችኋል። ሁለተኛው ነገር ደግሞ ምንድን ነው? ቻናላችሁን ቡስት ያደርግላችኋል። በአንድ ሰው 4 ቡስት ይሰጣችኋል። ጊቫዌዩን ላሸነፉ ሰዎች የሚላክላቸው ሊንክ ነው። ቴሌግራም ራሱ ጊቫዌዩ ሊንክ ይልክላችኋል። ያንን ክሊክ አድርገው ዩዝ ሊንክ ብለው መጠቀም ይችላሉ። ይህንን ሊንክ እነሱ መውሰድ የማይፈልጉ ከሆነ ተደራድረው ለሌላ ሰዎች መሸጥ ወይም በሶታ ማስተላለፍ ይችላሉ። ሊንክ ስለሆነ ክሊክ እስካደረጉት ድረስ ምንም አይሆንም። በጣም ብዙ ሺህ ጊቫዌይ ከሚሰጡ ቻናሎች ውስጥ አንዱ ቻናል ይሄ ነው። ዩዘር ኔሙን እዚህ ጋር አስቀምጬላችኋለሁ። ገብታችሁ ድላችሁ ሞክሩ። ወደ 10,000 ጊቫዌዎችን በየጊዜው ይሰጣሉ። 12 ወር ነው የሚሰጡት። ይህን የሚያደርጉት ለምንድን ነው? ቻናላቸውን ለማሳደግ። ምክንያቱም ብዙ ሰው ጊቫዌውን ብሎ ሰብስክራይብ ስለሚያደርጋቸው ያን ይጠቀማሉ። ወደ 3.3 ሚሊዮን ሰብስክራይበሮች አሏቸው። እናንተም ገብታችሁ ድላችሁ ሞክሩ። ቴሌግራም ፕሪሚየም ማድረጋችን ምን የተለየ ጥቅም አለው? አካውንታችንን ፕሪሚየም ለማድረግ ምን ምን አይነት ስቴፖችን መሄድ እንዳለብን አጠቃላይ ያለውን ስቴፕ ነግሬያችኋለሁ። አሁን ደግሞ ፕሪሚየም ማድረግ ያለውን አድቫንቴጅ ምን ምን እንደሆኑ ላስረዳችሁ። ሴቲንግ ላይ ከገባችሁ በኋላ ቴሌግራም ፕሪሚየም የሚለውን ትመርጣላችሁ። ሶ እዚህ ጋር የምታዩቸው በጣም ብዙ የተዘረዘሩ ነገሮች አሉ። የመጀመሪያው ስቶሪስ ነው። ስቶሪስ ያው ታውቁታላችሁ፣ ቴሌግራም አዲስ የጨመረው ፊቸር ነው። ጊዜያዊ ስቶሪ እዚህ ጋር እንደምታዩት ማስቀመጥ እንችላለን። ፍሪ ፊቸር ነው፣ ማንኛውም ሰው መጠቀም ይችላል። ነገር ግን ፕሪሚየም ስናደርግ ስቶር ላይ የምናገኘው አድቫንቴጅ ምንድን ነው? ፕራዮሪቲ ይሰጠናል። ያ ማለት ለምሳሌ እኔ ቴሌግራም ፕሪሚየም ተጠቃሚ ከሆንኩ ከሌሎች ተጠቃሚዎች መጀመሪያ ቀድሞ እኔን ያስቀምጠኛል ማለት ነው። ስለዚህ ስቶሪያቸው የመታየት እድሉ ይሰፋል ማለት ነው። ሌላኛው ደግሞ እናንተ የሌሎችን ሰዎች ስቶሪ ማየታችሁን ኦፍ ማድረግ ትችላላችሁ። እንደምታውቁት ስቶሪ ፖስት ካደረግን በኋላ ስቶሪውን ማን ማን እንዳየው ማየት እንችላለን። ነገር ግን ፕሪሚየም ፊቸር የምንጠቀም ከሆነ የነዛን ሰዎች ስቶሪ ማየታችንን መደበቅ እንችላለን ማለት ነው።
ሌላኛው ደግሞ ስቶሪው ኤክስፓየር የሚያደርግበትን ቀን መወሰን እንችላለን። በዲፎልት 24 ሰዓት ነው፣ ነገር ግን ከ6 ሰዓት እስከ 48 ሰዓት ኦፕሽኖች አሉን ፕሪሚየም ስንጠቀም ማለት ነው። እነዚህን ማስተካከል እንችላለን። ሌላኛው ካፕሽን ስንጽፍ ረጅም ጽሑፍ ወደ 2048 ካራክተሮች ድረስ መጻፍ እንችላለን። ሊንክ ማስቀመጥ እንችላለን፣ ፎርማት መቀየር እንችላለን። እነዚህ ሁሉ ስቶሪጅ ላይ ፕሪሚየም ስናደርግ የምናገኛቸው አድቫንቴጆች ናቸው። ሌላኛው ስቶሬጅ ነው። እንደምታውቁት ኖርማል ዩዘር ከሆናችሁ ቴሌግራም ላይ እስከ 2 ጂቢ ፋይል ድረስ ነው ማስቀመጥ የምትችሉት። ነገር ግን ፕሪሚየም ፊቸር ከተጠቀማችሁ ግን እስከ 4 ጂቢ ድረስ መጠቀም ትችላላችሁ። ሌላኛው ደግሞ ቻትም ይሁን ማንኛውም ዶክመንቶች እስከ አንሊሚትድ ስቶሬጅ ድረስ ማስቀመጥ ትችላላችሁ። ሶስተኛው ፕሪሚየም ፊቸር ደግሞ ዳብል ሊሚት ይባላል። ዳብል ሊሚት ማለት ጆይን የምናደርጋቸው የቻናሎች መጠን፣ የግሩፖች መጠን፣ ሴቭ የምናደርጋቸው ጂአይኤፎች፣ ሊንኮች ምናምን ነገር ናቸው። እነሱ በጥፍ ይጨምራሉ። ኖርማሊዘር ከሆን ለምሳሌ ጆይን የምናደርጋቸው የቻናሎች እና የግሩፖች መጠን አጠቃላይ 500 ነው። ከዛ በላይ ከሆነ ጆይን ማድረግ አንችልም። ፕሪሚየም ፊቸር ተጠቃሚ ከሆን ግን እስከ 1000 ድረስ መድረስ ጆይን ማድረግ እንችላለን። ሌላኛው ፒንድ ቻቶች ፈልገው ቻናል ሊሆን ይችላል ወይም ግሩፕ ከላይ እንዲሆን ከፈለግን ክሊክ አድርገን ፒን ማድረግ እንችላለን። ይሄ ከሆነ ኖርማሊዘን ከሆን እስከ 5 ነው የምንችለው። ፕሪሚየም ከሆነ ደግሞ 10 ዳብል ስለሚሆን ፐብሊክ ሊንኮች 10፣ ፕሪሚየም ከሆነ ደግሞ ወደ 20 ፐብሊክ ሊንኮችን ሼር ማድረግ እንችላለን። ሴቭ የምናደርጋቸው ጂአይኤፎች ደግሞ ማክሲመም ፕሪሚየም ፊቸር ከሆኑ 400 ናቸው፣ ኖርማሊዘር ከሆነ ደግሞ 200 ይሆናሉ ማለት ነው። ሌላኛውና ወሳኙ በዝርዝር በቀጣይ ቪዲዮ የማያሳያችሁ ደግሞ ቴሌግራም ቢዝነስ ነው። ይሄ በጣም ብዙ ፊቸር አለውና ከቴሌግራም ፕሪሚየምን ልንጠቀም ከሚያስገድዱን ፊቸሮች መካከል ይሄ አንደኛውና ዋነኛው ነው። ስለዚህ ይሄንን በሌላ ቪዲዮ በቀጣይ በደንብ በዝርዝር አስረዳቸዋለሁ። ሌላኛው ብዙዎችን የሚያወዛግበው ላስት ሲን ነው። እንደምታውቁት ኖርማል ዩዘር ከሆን ላስት ሲናችንን ፐርሰንትሊ ካደረግን ሌላ ሰዎች አያዩትም። የግድ እኛ ላስት ሲናችንን ኦን አድርገን ነው የሌሎችን ማየት የምንችለው። ቻት ጽፈን ስንሳት እንዳነበቡትም ማየት አንችልም። ፕሪሚየም ፊቸር የምንጠቀም ከሆነ ግን እኛ ራሱ ላስት ሲናችንን ፐርሰንትሊ ብናደርገው ሌሎች ሰዎችን ማየት እንችላለን። እዚህ ጋር ማወቅ ያለባችሁ ፕሪሚየም ተጠቃሚ ብትሆኑም የሌሎችን ላስት ሲን ለማየት የግድ እነዛ ሰዎች የእናንተን ኤክሴፕሽናሊ መሙላት አለባቸው እንጂ ፕሪሚየም ስለተጠቀማችሁ ብቻ የእነሱን ረሰንትሊ ማየት ትችላላችሁ ማለት አይደለም። ሌላኛው ቮይስ ቱ ቴክስት ኮንቨርሽን ነው። በቮይስ የተላከላችሁን ማንኛውንም ኖት ወደ ቴክስት መቀየር ትችላላችሁ። ነገር ግን ይሄ አማርኛ ላይ በደንብ አይሰራም፣ የግድ እንግሊዝኛ መሆን አለበት። ከቀደም ቪዲዮ ቱ ቴክስት የሚል ፊቸር እንዳየን ሁሉ እዚህ ጋር ደግሞ ሪል ታይም የሆነ ትራንስሌሽን እናያለን። በማንኛውም ቋንቋ የተጻፈ ቻት ቢደርሳችሁ እዚህ ጋር መታችሁ ቀጥታ ይሄን በመንካት ወደ ፈለጋችሁት ቋንቋ ትራንስሌት ማድረግ ትችላላችሁ። ቴሌግራም ፕሪሚየምን በጣም እንድንወደው ከሚያደርጉ ፊቸሮች ውስጥ አሁን የምነግራችሁ ወሳኙ ነው። ይሄም አኒሜትድ ኢሞጂ ነው። በጣም ቆንጆ ቆንጆ የሆኑ አኒሜትድ ኢሞጂዎችን መጠቀም እንችላለን። ይሄ ደግሞ ለምን ይጠቅመናል መሰላችሁ? ለምሳሌ ቻናል ወይም ግሩፕ ኖሮን የተለያዩ ፖስቶችን ሼር በምናደርግበት ጊዜ ዲኮሬትድ አድርገን እና ለአይን ሳቢ በማድረግ ፖስት ማድረግ እንችላለን። ቀጣዩ ፊቸር ፋስተር ዳውንሎድ ስፒድ ነው። ቴሌግራም ፕሪሚየም ተጠቃሚ ከሆናችሁ በጣም ፈጣን የሆነ የዳውንሎድ ስፒድ ይኖራችኋል። ብዙዎችን የምታኩራራና ታዋቂ የምታስመስል አንድ ወሳኝ ፊቸር ደግሞ አለች። እሷን ፕሮፋይል ባጅ ትባላለች። ቴሌግራም ፕሪሚየም ተጠቃሚ ከሆናችሁ ከስማችሁ ጎን ላይ ልክ እዚህ ጋር እንደምታዩት እዚህ የራይት ምልክት ሊሆን ይችላል ወይም የስታር ምልክት የፈለጋችሁትን ኢሞጂ መጠቀም ትችላላችሁ። እንደምታዩቸው እንደዚህ የተዘረዘሩ በጣም ብዙ ናቸው። እያንዳንዱን ገብታችሁ ማየት ትችላላችሁ። ነገር ግን ወሳኝ የምላቸውን የተወሰኑ ነገሮች ልጨምርላችሁ። አንደኛው ሜሴጅ ፕራይቬሲ ነው። ያ ምን ማለት ነው? ለምሳሌ ማንኛውም ራንደም ሰው ቴክስት እንዳይልክላችሁ መከልከል ትችላላችሁ። ይህን ነገር ለማድረግ ለምሳሌ በእኔ ላሳያችሁ። እዚህ ጋር ሶስት ሰረዙን ትነካላችሁ። ከዛ ሴቲንግ ፕራይቬሲ ኤንድ ሴኪሪቲ የሚለውን ክሊክ ካደረጋችሁ በኋላ እዚህ ታች ላይ ቮይስ ሜሴጅስ እና ሜሴጅስ የሚሉ ሁለት አማራጮች አሉ። ሶ ቮይስ ሜሴጅስ የሚለው ለምሳሌ ሁሉም ሰው ሊልክልኝ ከፈለኩ ይሄን ነካለው፣ ወይም ሴቭ ያረኳቸው ኮንታክቶች ብቻ እንዲልኩልኝ ከፈለጋችሁ ከፈለኩ ደግሞ እዚህ ጋር ይሄን ክሊክ አደርጋለሁ። ከነ ማንም እንዳይልክልኝ ከፈለኩ ደግሞ ኖበዲ የሚለውን ካረኩ በኋላ ኦኬ ማለት እችላለሁ። ነገር ግን ኖበዲ አድርጌው ኤክሴፕሽን ሰዎች መሙላት እችላለሁ። ለምሳሌ 3-4 ሰዎች ውጪ ማንም ሰው ቴክስት እንዳይልክልኝ እዚህ ጋር ክሊክ አድርጌ መሙላት እችላለሁ። ቮይስ ሜሴጅ ብቻ ሳይሆን በተመሳሳይ ኖርማል ሜሴጅም እንደዚሁ ማድረግ እችላለሁ። ኤቭሪበዲ ከሆነ ኤቭሪበዲ፣ ማይ ኮንታክት እና ፕሪሚየም ፊቸር የሚጠቀሙ ሰዎች ከሆኑ ደግሞ እሱን ማድረግ እችላለሁ። ከዛ ኦኬ እላለሁ ማለት ነው። ይሄ በጣም ምርጥ የሆነ የቴሌግራም የፕራይቬሲ ፊቸር ነው። የፕሪሚየም ተጠቃሚዎች ብቻ ሳይሆን ለኖርማል ተጠቃሚዎችም ይሄ ነገር መኖር አለበት ብዬ አስባለሁ። ምክንያቱም ራንደም ሰዎች ብዙ ሰዎችን ያው ቻት እያደረጉ በጣም አዛ ስለሚያደረጉ ማለት ነው። ሌላ ወሳኝ ያልኩት ደግሞ የፕሪሚየም ፊቸር አድ ነው። ከዚህ በፊት እንደሰራሁላችሁ ቴሌግራም ያው ክፍያ ጀምሯል። ይሄን ደግሞ ክፍያ የሚፈጽመው የተለያዩ ቻናሎች ላይ ማስታወቂያዎችን እየለቀቀ እንደሆነ ነግሬያችኋለሁ። ፕሪሚየም ተጠቃሚ ከሆናችሁ ግን አንድም አይነት ማስታወቂያ አታዩም እናንተ። ወሳኝ የሆነ የቀረ አንድ ፊቸር አለ። እሱ ምንድን ነው? ቴሌግራም ቢዝነስ ይባላል። እዚህ ጋር እንደምታይ ኒው ብሎ የሚያሳየው ነገር አለ። እነዚህ ሙሉ ዝርዝር ነገሮች አሉት። እነሱንም አንድ ባንድ በቀጣይ ምን እንደሆኑ በዝርዝር አሳያቸዋለሁ። በጣም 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 ወሳኝ የሆነ ፊቸር ነው። በተለይ የስሞል ቢዝነስ ካላችሁ፣ እንደ ኮምፒውተር ቤት፣ ፀጉር ቤት የሆነ ቢዝነስ ካላችሁ ይሄንን ለማቀላጠፍ በጣም
ይጠቅማችኋል። ቴሌግራም ፕሪሚየም ልትጠቀሙበት የምፈልገው ዋናው ፊቸር ይሄ ነው። ሶ ይሄ ቪዲዮ እንዳይመልጣችሁ በቀጣይ ሰራላችኋለሁ። እስከዛ ይሄን ቪዲዮ ላይክ አድርጉ፣ ሰብስክራይብ ካላደረጋችሁም ሰብስክራይብ ያደርጋችሁ ጠብቁኝ። ይመቻችሁ። ፒስ።